ለውድ ያንዊንቲን ቲቪ ተከታታዮችና ቤተሰቦች በሙሉ ቤተክርስቲያናችን በሁለንተናዊ መንገድ ቅጥሯን ያሰፋችና በሀገር ውስጥም ሆነ ከሀገር ውጪ ተደራሽነቷን ያበዛች መሆኑን ተከትሎ ይህን መንፈሳዊ አገልግሎት በመያቸው ለመደገፍና ለማገልገል የሚፈልጉ ባለሙያዎችን አወዳድራ ለመቅጠር ትፈልጋለች። ስለዚህም ቀጥሎ የሚነገሩትን መረጃዎችና መስፈርቶች በመጠቀምና በመከተል ለዚህ ክፍት የሥራ ቦታ ብቁ የሆናችሁ ባለሙያዎች በሙሉ መጥታችሁ መወዳደር የምትችሉ መሆኑን እንገልጻለን። ክፍት የሥራ ቦታ ቁጥር 1 በዜና አዘጋጅነትና ዘጋቢነት ተቀጥራችሁ ለመስራት ብቁ የሆናችሁ ባለሙያዎች። ክፍት የሥራ ቦታ ቁጥር 2 አገልግሎታችንን ባለም አቀፍ ደረጃ ባለም አቀፍ ቋንቋዎች ለማሰራጨት ባለን እቅድ ምክንያት የእንግሊዝኛ ቋንቋን የመተርጎምና ለሁሉም መንፈሳዊ ያገልግሎት ተንቀሳቃሽ ምስሎቻችን ወይም ቪዲዮዎቻችን ሰብታይትልን የመስራት የሙያ ብቃትን የተላበሳችሁ ባለሙያዎችን አወዳድረን ለመቅጠር ባሰብነው መሰረት ከላይ የተጠቀሱትን ሁለት የተለያዩ የሙያ ደረጃዎች የምታሟሉና ብቁ የሆናችሁ ባለሙያዎች በደብረ ዘይት የተቀበሉ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቅጥር ግቢ ውስጥ በመገኘት መወዳደር የምትችሉ መሆኑን እናሳውቃለን። በዚህ መንፈሳዊ ያገልግሎት ልንቀጥራቸው የምንፈልገው የባለሙያዎች ቁጥር 2 ጾታ ወንድም ሴትም ማስተዋቂያው ከተነገረበት ጊዜ አንስቶ ለተከታታይ 5 ቀናት ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመተገኘው ዋና የቤተክርስቲያናችን አጥቢያ በመገኘት መመዝገብ የምትችሉ መሆኑን እናሳውቃለን። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ